የምትባለው ልጅ የመጨረሻ ባለጌ የወረድክ ቆሻሻ ሰው ነህ። ልንገርህ የእውነቱን ማለት የእውነቱን በቃ እንዲያው እንቅጭ አለውን ልንገርህ። ይህ ሰው ልጅ ልንገርህ እልም ያልክ በቃ እልም ያልክ የሆንክ ወሮ በላል አይደለም። ይልቁንም ጸባይህን አሳምረህ ብትበላ ነው የሚሻለው። እኔ የማናችሁ ነገር ሴት ጀግና የለም አንታልክ የመጨረሻ የአረብ ሀገር ሴት እንደውም ልንገርህ የአረብ ሀገር ሴት ማለት ሳይሆን ቅመም ብለናቸዋል። የአረብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ዛሬ ብቅ ብያለሁ በአንዳንድ ጉዳዮች ማለት ነው። እንዲሁም ደግሞ ዛሬ የመጣሁት ምንድን ነው በቢኒያም እና በኤክሩ ጉዳይ ነው የመጣሁት ማለት ነው። የእውነት ለመናገር ማለት ነው እንግዲህ አንዳንድ ጊዜ ዩቱበር ስንሆን የምንተቸውም ነገር አለ፣ የምንከፋውም ነገር አለ፣ የምንትወውም ነገር አለ፣ የምናነሳውም ነገር አለ አይደል እንዴ? ስለዚህ ጀስት ዩቱበር ብቻ ስለሆን አይደለም ሁሉ ነገርም አይወጣም ሚዲያ ላይ ማለት ነው። ሲጀመር ነገር ቢኒያም የምትባለው ልጅ የመጨረሻ ባለጌ የወረድክ ቆሻሻ ሰው ነህ። ልንገርህ የእውነቱን ማለት የእውነቱን በቃ እንዲያው እንቅጭ አለውን ልንገርህ። ይህ ሰው ልጅ ልንገርህ እልም ያልክ በቃ እልም ያልክ የሆንክ ወሮ በላል አይደለም። ይልቁንም ጸባይህን አሳምረህ ብትበላ ነው የሚሻለው። እኔ የማናችሁ ደጋፊ አይደለሁኝም፣ ግን አንድ ሴት ልጅ ግን እንደዚህ ብሎ አይሰድብም። አንተ የእውነቴን ነው የምነግርህ፣ ያውም የሴት ልጅ አባት ሁነህ። ሴት ልጅ እኮ በራሷ ክብር ናት። ሴት ልጅ ሀገር ናት። ሴት ልጅ እናት ናት። ሴት ልጅ እኮ እህት ናት አይደል እንዴ? አንተ ማን ስለሆንክ ነው ሴት ልጅ እንደዛ አድርገህ የምትሳደበው? እባክህ አንተ ማን ስለሆንክ ነው? ቆይ አሁን ይህን ባፈህ መናገሩ ራሱ ብልግና የወረድክ ዝቃጭ መሆንህን ነው የሚያሳየው። ሲጀመር ነገር ኢክራም በጣም አብዝተሽዋል፣ የእውነት ለመናገር ማለት ነው። እሽሩሩ ለምንድን ነው እሽሩሩ? በቃ ተወሽ አይደል እንዴ? በቃ መልሶ ኸሪ አይደል እንዴ? ለምንድን ነው እሱን የምትለማመጩ? ለምንድን ነው እሱን የምትከተዩ? ለምን ሌላ ህይወት አትኖሪም አንቺ? ቆይ ሌላ ህይወት ኑሪ፣ በቃ እሱን ተዩ እንዴ። እባለጌ ሰው ጋር ሲጀመር መውረድ አንቺ የወረር አንቺ ለራስሽ እኮ የወረርሽ ነው። ምን ሆነሽ ነው? ቆይ ምን ሆነሽ ነው? ሴቱን ሁሉ እንጃ በቃ የሆነ በቃ ሴትነታችን ለምንድን ነው ዝቅ የምንለው? ከወንዶች የምናንስበት በምንድን ነው? በምንም ከወንዶች በምንም ጉዳይ አናንስም፣ ግን ዝቅ የሚያደርገን ነገርና ራሳችንን ዝቅ እንድንር የሚያደርገን ግን ምንድን ነው? ራሳችንን ዝቅ የምናደርገው ግን ለምንድን ነው? ለፍቅር ብቻ ነው። በቃ አልሆነልሽም አይደለ? በቃ ልጅሽን ማሳደግ የእውነት ለመናገር በዛ ላይ ደግሞ አላሁ ስብሃነሁ ወተዓላ ይርዳሽ። እናትሽ አልሐምዱሊላህ እናትሽ ጤነኛ ተሆነች፣ ልጅሽን እናትሽ ይዛለሽ የፈለግሽበት ቦታ ሰርተሽ ምበይ ሰው ነሽ። የሰው ጤና ካለው እጅና እግር ካለው ወጥቶ ገብቶ መስራት ከቻለ ያ ሰው ድሃ ይባል። ምክንያቱም ብዙ የስራ መንገዶች አሉ ማለት ነው። ግን ደህና የሄደውን ሰው እሽሩሩ ብለሽ መልሰሽ አንጥተሽ መልሶ መሰደብ በሱ አሁን ለታይ ላይቭ ገብቶ የሚሳደበውን እያየሁ ነበረ ማለት ነው። ሲጀምር ወንድ ልጅ ወሬ ታበዛ አይረባም። ምንድን ነው አንተ ከኋላ ከኋላ እየተከተልክ ምን አለ ልጇን ብታሳድግበት? የሆንክ ምቀኛ አሲድ ነገር ማለት ነው። የእውነት እኔም በቃ የወረድክ ሰው መሆንህን ያየሁት አሁለታ ላይ ብላይ ነበር፣ ማታ ሌሊት ላይ ብገብተህ ነበር። ስለዚህ አትከታተል በቃ ወንድ ወንድ ይመሰል፣ በቃ ወንድ ወንድ ሽተት። ዘን ብለህ ሴት ስርስር እየሄድክ ሴት አሴት ነገር አለ የሬዮ ዲዛይ ምን አይነት ሰው ነህ? በአላህ ለአንተ ቃል የሚባል የለኝም ወላሂ። ምኑ ነህ ነው? ቆይ ለምን ለምን ከእሷ ውጭ ሴት የለም እንዴ? ለነገሩ እንዳንተ አይነቱን ባለጌ ማን እንትን ይለዋል? ሴት ልጅ ፔሬዲያም ተብሎ ይሰድባል። በአንተ ቤት ትልቅ ነውር አግኝተህልናል። ግን ይሄ አላህ የተፈጥሮ ጉዳይ ነው። በአንተ ቤት አሁን ያንቋሸሽክ መስሎሃል፣ ግን ይሄ መንቋሸሽ አይደለም። ስለዚህ እውነት ለመናገር እኔ እንጃ በጣም የሆነ ነገር ሴት ልጅ የሆነ ነገር እንትን ስንል በጣም ይሰማኛል። ለምን እንደሆነ አይገባኝም። ግን ብዙ ብዙ አፍ መክፈት ቅንጭላት ባዶ ያደርጋል ወንድሜ። ለማንኛውም ዞር ዞር ብለህ አንገትህን ዞር ዞር ብለህ እይ። ትስራ እንደፈለገችው ና። በቃ አልሆንካትም አይደል? አልሐምዱሊላ። የሚያገናኛችሁ ልጃችሁ ሊሆን ይችላል፣ ወይም ደግሞ ሁልኋችሁ ካለ ደግሞ ልትገናኙም ትችላላችሁ። ግን ተገናኝም አትገናኙም ግን እንደዚህ አይነት ነገር ለምን ለምን እሷን ዝቅ ታረጋታለህ? ለምን ሚዲያ እኮ ሚዲያና ውሃ አንድ ነው፣ ወደ መሩበት ነው የሚሄደው። ለምን የልጅህን እናት ለምን ቢያንስ እንኳ የሆነ ነገር እንኳ በደል ቢኖራችሁ ራሱ የልጅህን እናት ሚዲያ ላይ ማንቋሸሽና ዝቅ ማድረግ መሳደብ የለብህም። አንተን የወረድከው ማለት ነው። ስለዚህ ማናችሁም እኛ ሴቶች ከወንዶች የምናንስበት አንድም ነገር የለም። እናንተም በወንድናታችሁ እኛም በሴትነታ በጾታ ብቻ ነው የምንለያየው፣ የእውነት ለመናገር ማለት ነው። ጾታ ብቻ ነው የሚለየን። እናንተ ማሰሩትን ነገር የማንሰራው ነገር እስቲ ያምጡት። እንዲያውም እኛ ጀግኖች ነን። ሲጀመር ወተንም በውጭም በሀገርም ይሁን እኔ እንጃ በየትኛውም ቦታ በሄርንበት ጀግና ነን እኛ። ግን አፈቀርኩ ስላለችህ ብቻ ወደድኩ ስላለችህ ብቻ መጨማለቅ አለብህ እንዴ?
የኔ እናት ተወደድክ እንጂ እኮ የእናቷ ልጅ አይደለህም። ሲጀመር ለራስህ ክብር ያጣኸው ለራስህ ነህ። ከቤት ስትወጣ ከቤት ትዳር ማለት ትልቅ ነገር ነው። ቢያንስ እንኳ እሷ ብታስቀይምህ ራሱ ለልጅህ ብለህ መኖር ነበረባችሁ። ማንኛችሁም ባለትዳሮች ነው የምነግራችሁ፣ በዚህ በኩል ማለት ነው። ባለትዳር ስንሆን ብዙ ነገር የምንሸፍነው ነገር አለ። የሳቀ ሁሉ ሚዲያ ላይ የሳቀ ሁሉ እውነት እንዳይመስላችሁ። ስንት ችግር ስንትን መከራን በአንድ ስንኖር ባህሪያችን ብዙ አይነት አለ። የኔ ባህሪ ለሱ ላይ መች ይችላል፣ የእሱ ባህሪ ለእኔ ላይ መቸኝ ይችላል። ላክን ግን የሚያኖረን አንድና አንድ ልጅ ነው፣ ሁለት ደግሞ ፍቅር ነው፣ አለቀ። ስለዚህ የሰው ልጅ ተዋልዶ መሳደብን ምንም አያመጣውም። መለያየት በሰላም በቃ አልተኋኋንም፣ ተለያይተናል፣ ሞክረንም መልሰን ሞክረንም አይተነዋል፣ በቃ እኛ አልተኋኋንም ማለት መብት ነው። ላክን ግን እንደዚህ ሀፋልፋ በቃ ወንድ ልጅ እንደውም ሲሳደብ ሴትን ሲሳደብ የሆነ ዝቅጥ ያለ ነገር ባለጌ የባለጌ ባለጌ መስሎ ነው የሚታየኝ። ወንድ ልጅ አፉን ከፍቶ ሴት ጋር አይሰዳደብም። ምክንያቱም ወንድ ልጅ ሲሳደብ ሴት ነው የሚመስለኝ እንደኔ ማለት ነው። ስለዚህ ጨቤ ደግሞ ጠንከር ብለሽ ማሳየት ያለብሽ እክሩ ማለት ነው። የምን ለምን ነው ለሱ የታመምሽለት ለምን? ስለዚህ ጀግና ሆነሽ ልጅሽን አሳድጊ። የቤተሰብ ጥሩ ለልጁ የቤተሰብ ጅን ለልጁ ነገር አቆይቶ ነው የሚያልፈው ይባላል። የቤተሰብ ጥሩ ደግሞ ለልጁ ጥሪት አሳልፎ ነው የሚቆየው ይባላል። ስለዚህ አሁንም ለአንድ ልጅ ስትይ ጠንከር ማለት አለብሽ እና ይሄን ይመስላል ማለት ነው። እንዲሁም ደግሞ በነገራችን ላይ የሆኑ ቪዲዮዎችን እያየሁ ነበርና እኔ እኮ ተቃጠልኩላችሁ ጓደኞች፣ የእውነት ለመናገር ማለት ነው። አንድ ደግሞ እንደዚሁ ከፍታፍ እንደዚህ ቪዲዮ ልከውልኝ በጣም ነው የተናደድኩት ማለት ነው። የአረብ ሀገር ሴት እኮ የነቀለ ነው። የአረብ ሀገር ሴት እነጃት ጋር እኩል ሰውን አታስተያይ ወንድሜ። አንተ ማነህ ማነህ ስምህ እንደው ስምህን የሆነ ነገር ይጥራህና ማለት ነው። ሲጀመር አንተ ተሳዳቢ የሆንከው ወይም ደግሞ ትልቅ ደረጃ ከፍ ልትል የቻልከው በእኛ በስደተኞች በእኛ በአረብ ሀገር ሴቶች ነው እንጂ አንተንማ ማን ይሄን ከፍ ያለ ሀገር የኔ እናትዬዋ። ላክን ግን የአረብ ሀገር ሴት የነቀለ ነው፣ የአረብ ሀገር ሴት ጠሸ ነው እያልክ ስትቀደር ነበር። በነገራችን ላይ ማለት ነው የአረብ ሀገር ሴት መስሎኝ የመንገድ ዳር የወደቀውን የሚረዳው እርዳታ ላስፈለገው መስጊድ ቢሰራ የሃይማኖት ቦታ ቤተክርስቲያን ቢሰራ ሁሉም ቦታ የሚረዳው የአረብ ሀገር ጀግና ናቸው የሚረዱት። ሲጀመር ያንተን ይሄንን ምንድን ነው የሚባለውን ከፍ ያደረጉልህ የአረብ ሀገር ሴት ነው። በነገራችን ላይ ማለት ነው ማን ነው እና ተከታይህ? እንቅልፋቸውን ጥለው እኮ ነው አንተን የሚከተሉህ። ለማንኛውም የማንንም ውዳቂ ቆሻሻ እያነሱ የአረብ ሀገር ሴቶች ራሳቸው መልሳችሁ የአረብ ሀገር ሴት ብላችሁ ትሳደባላችሁ። ምድረ ቆሻሻ የተነሳችሁበትን የማታውቁ ማለት ነው። እንደው አድርሱለት ለዚህ ለክፍታት ማለት ነው። በጣም ነው የተናደድኩት። የአረብ ሀገር ሴት እኮ የነቀለ ነው። እኔ ሙቻለሁ የአረብ ሀገርን ሴት ላይቪ ላይ ማስገባቴ ምናምን እያለ የአረብ ሀገር ሴት መስሎኝ ያነሳህ አንተ ቆሻሻ። እንዳንተስ ቁጭ ብላ የተደራጀ ወንበር ላይ ቁጭ ብላ መሰለህ ሰውን የምትወጭው? እሷ እኮ ይኸው ከኩሽና እንደገና ከደረጃው ከፎቁ ከምድሩ ከኩሽናው ከሽንት ቤቱ ብላ እየሰራች ነው አንተን ከፍ የምታረግህ። ግን ምን ታረጉታላችሁ? የማንንም ቆሻሻ አንስተን መልሶ ደግሞ ሰውን የሚያንቋሸሽ ደግሞ እነሱ ናቸው፣ ትልቅ ቦታ ሲደርሱና ያሉበትን የሚረሱ ማለት ነው። ስለዚህ የአረብ ሀገር ሴት መቼም እንኳን ቁማ ሙታ ትበልጣለች። እውነቴን ለመናገር ሙታ ትበልጣለች። ስለዚህ እንደ አረብ ሀገር ሴት ጀግና የለም። አንታልክ የመጨረሻ የአረብ ሀገር ሴት እንደውም ልንገር፣ የአረብ ሀገር ሴት ማለት ሳይሆን ቅመም ብለናቸዋል። የአረብ ሀገር ቅመሞች፣ ቅመማ ቅመሞች ብለናቸዋል። ለምን ነው ታውቃለህ? ምክንያቱም ወጥ ካለ ቅመም ስለማይጣፍጥ ማለት ነው። አንተ አልጫ የወንድ አልጫ፣ ወላሂ ዛሬ ተቃጥዬ ነው የመጣሁላችሁ። በነገራችን ላይ ሀዩናቶ እንዳትሉኝ ማለት ነው፣ ጨስ ብዬ ነው የመጣሁት። ቪዲዮውን ስሰማ ቆይቼ ማለት ነው። ማነው ይሄ ማነው ሞጣ የሚባል ሰውዬ ማለት ነው። እንደውም አንተ ሞጣ ሳይሆን አንተ ሙጥሙጥ እንደውም ማለት ነው። የእውነቴን ነው የምነግራቸው። የአረብ ሀገር ሴት ጠሸ ነው። ልንገር ነጃት እኮ አውቋ አበርናት እንጂ በስም አረብ ሀገር እንደው ሙጥጥ አድርጋ ትሳደብ በነጃት አንስተህ ማለት ነው። ነጃት ተዋት፣ ስለ ነጃት ታሪክ አይመለከተንም። ምንም ትሁን ምን ማለት ነው። ግን የአረብ ሀገር ሴት ብለህ አንተ አፍህም ሞልተህ መናገርህ በጣም ድፍረቱን ራሱ ማግኘትህ በጣም ጎበዝ ነህ ብዬ ነው ያሰብኩት ማለት ነው። ምክንያቱም አንተን እዚህ ተጠፍጥፈህ ምንም ስራ ያለለት ተጠፍጥፈህ አንድ ያፍታ ወጣ ብለህ ሰርተህ ለጉሮሮህ ብቻ ለዕለት ጉሮሮህ ብቻ የምትሰራ አገር ብገባ እኮ ምንም የለህም። ግን የዕለት ጉሮሮህን ብቻ ነው የምትሞላው አንተ። የአረብ ሀገር ሴትስ ጀግና ናት። ቤተሰቦቿን ረድታ፣ በአካባቢው ያሉትን ረድታ፣ ደካማን ረድታ፣ የሃይማኖት ቦታዎችን ገንብታ ነው እንዲ። አንተ ዝም ብሎ ለሆዱ ብቻ መሰለህ እንዲ አረብ ሀገር ሴት። ለማንኛውም አድርሱለት።
እና እወዳችኋለሁ፣ አከብራችኋለሁ። ሁሌም ላቅ ያለ ክብር አለኝ ለእናንተ ማለት ነው። እንዲሁም ደግሞ ለሴቶችዬ የምወዳችሁ የማከብራችሁ ማለት ነው። በፍቅር ለመጣ በፍቅር በክፉ ለመጣ ደግሞ እኛ ሴቶች እንብሳለን፣ እውነት ለመናገር ማለት ነው። ለምን እሱ ያላሰበውን ፍቅር እኛ እናስብለትም። ከሀዴ ይሂድ አለቀ። ደህና አሁን እናንተ ብቻ ሽሩሩ ስላላችሁት ፊት ብሎ አናታችሁ ላይ የአገር ስድብ ባለጌ ስድ ስትሰድቡ አትኖሩም። የእውነት ለመናገር ሴት በጾታ እንጂ ከወንዶች የምንለያየው በምንም በኩል ከወንዶች ምንም አናንስም። የእውነቴን ነው የምነግራችሁ። ስለዚህ የማንም ክፍታፍ እየመጣ እንዳይጨማለቅባችሁ። ወንድ ቢሄድ ወንድ ይመጣል። ምክንያቱም አንቺ ወንድ ከሆንሽ ወንድ ታገኛለሽ። አንቺ ደግሞ ዝም ብለሽ ልፍስፍስ አልቃሻ ከሆንሽ ከአንተ ውጪ ህይወት የለኝም የምትዩ ከሆነ ህይወትሽን ባዶ ነው የሚያስቀርልሽ። ምክንያቱም ሌላ ህይወት እንዳለ ሌላ ዓለም እንዳለ ንገር። ለፍቅር ዝቅ ማለት ትልቅ ነገር ነው። ላክን ግን ላይ ላይ ወጥቶ እንዲጨማለቅና ላይ ላይ ወጥቶ የአገር አፉን እንዲከፍትብኝ አልፈልግም። ስለዚህ ወንድ በወንድነቱ አከብረዋለሁኝ፣ ፍቅር በፍቅር ከመጣ አፈቅረዋለሁኝ። ላክን ግን ከፍቅር አልፎ ግን እንደዚህ በየሚዲያው እንደዚሁ ዝም ብሎም ደግሞ ቤት ሚዲያ ሲወጣውን ይኸው ተናገር ነው። ከሚዲያ ደግሞ ቤታችሁ ወይም በስልካችሁ የሚጨማለቅባችሁ ወንድ ደህና አሁን አንተ ብትር ሌላ ይመጣል። ኑሮ የናፈቀው ስንት አለ። ስለዚህ ራሳችንን ዝቅ ማድረግ የለብንም። ከወንዶች በምንም ተአምር አናንስም። የእውነት ለመናገር ይልቁንም ለስራም ሆነ ለብልሃትም ሆነ እኛ ሴቶች እንበልጣለን፣ ግን አላወቅንበትም። ገባችኋ? ስለዚህ ጓደኞቼ እወዳችኋለሁ። ሴት ልጅ ሲያለቅስ እንዲህ ነው የሚያንቀጠቅጠኝ። ወላሂ ለአዚም ከቶም በፍቅር የመጣ ዝቅ አድርጎ ሲሳድብ የሆነ ነገር ነው የሚሰማኝ። ማን አባቱ ስለሆነ ነው እሱ ባፈቀርሽው ባሞላቀቅሽው ሊሳደብ ድግ ምድረ ባለጌ ሁላ ማለት ነው እጅ እንዳሰጡ። የእውነት ወንድ ልጅ የሚል መጠመጥለትን ሳይሆን ቀጥ አድርጎ የሚነዳውን ነው ወንድ ልጅ የሚወደው። እያየነው ነው ደግሞ ማለት ነው። ካላንተ ህይወቴ ባዶ ነው ካልሽው ወላሂ ህይወትሽን ባዶ ነው የሚያስቀርልሽ። ስንትና ስንት እያየን ነው እውነት ለመናገር ማለት ነው። ዘወር ዘወር በይ እህቴ። አንድ ዓለም ብቻ አይደለም እሱ ብቻ አይደለም። ትዳር ሲፈርስ ብዙ ነገር የሚፈርስ ነገር አለ። እርግጥ ግን ደግሞ እሱ ላፈረሰው ትዳር አንቺ ገነባለሁ ማለት በአንድ እጅ ማጨብጨብ ነው እህቴ። ስለዚህ አንድ እጅ አጨብጭቦ ያውቃል? አያጨበጭብም ሲጨመርበት እንጂ ማለት ነው። ስለዚህ እኔ ቆንጆ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ስለምታበረታቱኝና ስለምትሰጡኝ ሀሳብ ከልብ አመሰግናለሁ። ሰላማችሁ ብዝዝት ይበልልኝ እኔ ወዶች። ሰላም አለይኩም ወራህመቱላሂ ወበረካቱ።